የሮዲዮ አስቡልቺንስ መጋላ ፈንፈኒው ጂሌም ሶማው እንደገሌ ሰተይ ሲአይና ፍልቁልናን ጋጊሳጅራ የጃርሳሌም ሶማ ኮሪደራን ወልቀበቴ ገመወን ግዱ ገለ ተጃጅላ ፊ ደልደላ መጋለቲ ከሰጅራን ከነድሮ ቁልቁልኒ ኢሳኒ ተኢሃሉን ኢሳኒ ከንጉዲና መጋለቲ መዳለቱሪ ጂጅረመ ጉዲና መጋለቲን ኢረጀርቱ አከዱበቲን አርክፍኒ ገመወን ኩኒኒስ ኦሶ ኢንዲ ገሚን ሃለ ሰደርካ ኢሳኒ ገተኒን ሃሮም ፈማጅራቹፊ ባሲና ሮምሳ ገመወን ኩኒኒ ሳቦቲ ቀበኛ ገመወን ኢፊ ዳብሊ ደደላቲን ታሲ ፈማጅራቹ ነሞኒ ሜኒ ያደሳኒ ከነዱበተን ጥሪው አገራዊ ስለሆነ ያንን እንዴት አድርገን ዋሚቻ ከመጋለት ተታስፋም ዋሚቻ ማንን ሆጂ ኢትዮጀኑ አካሃሮም ስኔ ሰደርካናንቻ ደበሉፍ ተታስፋም ከሰት አካሃዋ ሰደልዳላቲ አዋነር ባንኪን አቢሲኒያስ ባሲ ሃሮም ሰን ገሞከናፍ በርባች ሱታሲሴ ሃሮም ሳጅራ ከተማ በልዩ ሁኔታ ያማረሽ መጋለቲን ሐለ አዳቲን በሬዳ ጅርቲ አከም ጀዴ ሲፍብሱ ዋንጋሪዳም ጅጅረማ ከና አርግኔ ህምቤኑ ሐሌ ቁልቁለ ኢጃር ሳሌን ኩኒን ኢቲን ኢጃራማ ጅረኒስ ባይ ኢነመቲ ቶላ ከነሁንደ ሞቶማን ባሲ ኦፊ ቆፋን ሁጀቺሱን ዋን ኡልፋቱፊ ደለተውኒ ፊ አቦቲን ቀበኛስ ቱምሰታይሱን ቢፋፊ ቁልቁል ነገመወኒ ደበሉፊ ሃሮም ሲጎዳማ ጅራ ናንኑኩን ከናን ቦዳ ባይ የከነማ ሀወቱታ ነሞን ሆጂ ደልደላ ገራገራ ረቲ ኢርማቻ ጅረኒፊ ያደሳኒን ውፍክነን ኩኒን ይጅረማ መጋለቲን ታይሳጅርቱ አወተሙማ መጋለቲ ፍንፍኔ ስርና እንደበላ ጅራ ሀልከን ትኩት ይጅረማ ጃፊሳ አርጋ ጅራ ጅለን ምን ስለ እውነት ሰፈሩ ስመጣ ሁሌ አዲስ ነው የሚሆንብ አኒ ይሰዱ ጋደበቹ ይሮ ዱፉ ሁንደ ናንቺ ሀራነቲታ አከም ጉደኒ ሀልከን ትኩን ይጅረማ ከሲ አገርሲስ ሁንደንዳምጅን ድንቅሲ ፈዳ ማጋላን ፊንፊኔ ባይ ኢበሬዴ ማጋላ ቱሪስቶኒ ዳወታጅራን ታጅርቲ ባንካችንም ያለበት ህንጻ ታሪካዊና ቅርስ ከመሆኑ አንጻር ጋሞን ባንኪን ኬኛ እረጅሩ ሴና ወጋ ዲባ ኦሊ ዋንቀቦፍ ቀብዬ ኢሳ ሆሶ ገድለክሲን ሃሮምስ ጎዳማፊጅራ ኩን የሮ ገባባ ከሰት ቁልቁሉም ማዳን ሆጀተሜ ጅጅረም ማጋልቲፍ ቱምሳጅራ ወጂም ሶሞ ኮሪደራ ዶ ሁንደቴሮ ኢሳፍ ቀብሜ ከሰት ተቀጥሙረሞሶቺን ጎዳማጅሩ ባዬ ጋሪ ተውፊ አዲምሰ ጅጅረማ ሚሶሞ ማጋልቲን ኢትጅርቱ ከነከሳ አሻራ ቀባቾን ከኒሳን ገመቺሱ ተውስ ያደከኒቶኒ ኩን ዱበተኔሩ ከዚህ በፊት የነበረውን አሁን የምድርና የሰማይ ልዩነት ታለው ከተማው በጣም ውብና ሳቢ የሆነ መጥቷል ካንከነድረቱ ሬፍ ካን አማ ሃንገ አርዲፊ ሰሚ አዳ ዱማ ቀባ ማጋላንከኛ ማጋለቲን በሬዱፊ ሀወቱ ታዱፍቴቲ ኦጂሴነ ቀበሳ ከሲከሰቲ ከራከሚኑ ህርማቾን ጨሮሙ ዋንተፍ አከዳበታቲስ አከነማዱፋቲስ ባዬ ነማገመቺሳ ይሄን የሰራ መንግስት ስራ መፍጠር አቅቷል ብለ አተስብ ሞቱማን ካን ሆጀቴ ሆጂ ብራስ ኡሙ ደደበጀዴ ህያዱ ነሞን ሆጂ ህንቀምኔ ባየን ሚሶማ ከናን ሆጂ እርገተኒሩ አዳን ሆጂ ኬኛስ ጅጅ ረሜራ ማጋለቲኒስ ባይ ኤጉደቴ ጅርቲ ማጋሎኒናኖ ጅረኒስ ሙጠኖ ከነ ኢላሉን ሃሎማ ከናን ጉድነ ኦሶ እርገምሲሰኒ ቢይ ኬኛ ጉደቴ ጀቹዳ